በዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ጀምሮ የእግዚአብሔር ቃል እንደዚህ ይላል። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ። ወረቀት እየተገላበጠ ነው፣ ተጠብቃቸዋለሁ። እሺ። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህ በመጀመሪያ በእግዚአብሔር ዘንድ ነበረ። ሁሉ በሱ ሆነ፣ ከሆነውም አንዳች ስንኳ ያለሱ አልሆነም። በርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃንም በጨለማ ይበራል፣ ጨለማም አላሸነፈውም። ቁጥር 14 ቃልም ሥጋ ሆነ፣ ጸጋንና እውነትን ተሞልቶ በእኛ አደረ። አንድ ልጁም በአባቱ ዘንድ እንዳለ ክብሩን የሆነው ክብሩን አየን። ቁጥር 16 እኛ ሁላችን ይላል፣ አሁን ኢንቫይት እያደረገን ነው ዮሐንስ። እኛ ሁላችን ከሙላቱ ተቀበልን፣ በጸጋ ላይ ጸጋ ተሰጥቶናልና። ሕግ በሙሴ ተሰጥቶን ነበረ፣ ጸጋና እውነት ግን በኢየሱስ ክርስቶስ ሆነ። መቼም ቢሆን እግዚአብሔርን ያየ አንድ ስንኳን የለም፣ በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው። አሜን። ጌታ ሆይ እናመሰግናለን፣ ዛሬ ይህንን ጉባኤ እንድታስብ ጌታ ሆይ በቃልህ እውነት እንድትደግፈን፣ ድምፅህ ፈጥኖ ወደ እኛ እንዲመጣ። የዘላለም አባት እግዚአብሔር ሆይ የሰው ቮካል ኮርድ ይናገራል፣ የእግዚአብሔር መንፈስ ግን ልብ ውስጥ ይገባልና ጌታ ሆይ እባክህ እንድትረዳን እንጸልያለን። በዚህም ማለዳ ምድራችንን ህዝባችንን እግዚአብሔር ሆይ በቃልህ እንድትደግፍ በመንፈስህ እንድትደግፍ እንድታግዘን እንድትረዳን በኢየሱስ ስም እንጸልያለን። ክብር ሁሉ ለተወደደው ስም ይሁን፣ አሜን። እንቀመጣለን ሁላችንም። ሃሌሉያ። በመጀመሪያ ቃል ነበር ይለናል ዮሐንስ። እንዴት አድርጎ እንደሚያስረዳን የተጨነቀ ይመስለኛል። እንዴት ብዬ ነው ፕሬዘንት የማደርገው? እንዴት ብዬ ነው እምነግራቸው? ስለዚህ ስለ ኢየሱስ እንዴት ብዬ ነው የልቤን የሚል ይመስላል። ዮሐንስ ከኢየሱስ ጋር ነበረ። ኢየሱስን ሰምቶታል፣ አሽትቶታል፣ ቀምሶታል። እንዳውም የእግዚአብሔር ቃል ሲናገር ለልቡ ራሱ ቅርብ ነበር ይላል። ጠጋ ብሎ ወደ ደረቱ የሚጠጋ ነበር። የእግዚአብሔር ቃል ሲነግረን ዮሐንስ እንደውም ሲጽፍልን ጌታ ይወደው የነበረ ደቀ መዝሙር ነው የሚለን። ስለዚህ ወዳጁ ነው፣ ከሱ ጋር ነበረ፣ ጓደኛው ነው። እንደውም በመስቀል ላይ ሆኖ ጌታ ሲሰቀል ለማርያም ተመለከተና እነሆ ልጅሽ አላት። ዮሐንስን ደግሞ እነሆ እናት። ስለዚህ ወደ ቤት ውሰዳት፣ አሳርፋት። እኛ እንግዲህ ማርያም መቼ እንዳረፈች እንደሞተች አናውቅም፣ ግን ምናልባት እስክትሞት ድረስ ዮሐንስ ቤት ነበረች፣ ከእሱ ጋር ነበረች። ይሄ ዮሐንስ ኢየሱስን ያውቅ፣ ይሰማ፣ ይወድ፣ አብሮት ይራመድ እንደነበረ ከሞተ በኋላ ግን እንደዚሁ ራእይን ካየ በኋላ እንዴት ብዬ ነው ምገልጸው አለ። እንዴት ብዬ ነው ምገልጸው? እንዴት ብዬ ነው የምናገረው? ሌሎቹ ደቀ መዛሙርቶች ሲጽፉልን ማቴዎስ ከአብርሃም ነው የጀመረው። አብርሃም ብሎ ዘሩን የደረደረልን። ሉቃስ ከአዳም ነው የጀመረው። እንደውም ማርቆስ ሲናገር ማርቆስ የጀመረው ኢየሱስን አሳድጎ ከ33 ዓመቱ ነው የጀመረው። ዮሐንስ ግን በመጀመሪያ አለ። ከአብርሃም በፊት ከአዳም በፊት ከማንም ሰው በፊት ማን ነበረ? ቃል ነበር። ውሃ እንድጠጣ ፍቀዱልኝ። ጠዋት ስለ ጮክ ድምፄ ተዘግቷል። ሜን መጀመሪያ ቃል ነበረ እና ይሄ ቃል የሚለው ቃል ዮሐንስ ሲሰብክ ሲናገር እዛ ያሉት ገብቷቸዋል፣ ምን እንደሆነ ገብቷቸዋል። አሁን ለእኛ ነው እንግዲህ መረዳቱ መምጣት ያለብን። እኔ የዛሬ 2000 ዓመት ሄጄ አውቶቢስ ብል፣ መኪና፣ ኮምፒውተር፣ ዳታቤዝ ብል ማንም የሚያውቅ ሰው የለም። ሀሳቤ ግልጽ ነው። አሁን ግን ወደ እኛ መጣና ይሄ ማን ነው አለን? ቃል ነው አለን። ቃል ሌላ ነገር መጠቀም አይችልም ነበር ወይ? በመጀመሪያ ኢየሱስ ነበረ። በመጀመሪያ መንገድ ነበር። በመጀመሪያ እውነት ነበር። በመጀመሪያ ያ ነበር ይሄ ነበር ቢለን ለእኛ ይቀላል።
ቀላል ቃል ቢጠቀም ጥሩ ነበር ግን ዮሐንስ ሊለን የፈለገው ያየውትን ክብር እናንተ ማየት አለባችሁ ሃሌሉያ የቀመስኩትን እናንተ መቅመስ አለባችሁ ስለዚህ በመጀመሪያ ቃል ነበር ቀበሌ ስብሰባ ላይ ሰውየው በጣም አስረዘሙ ንግግር በጣም አስረዘሙና ከዛ የሚያስተናግድ አንድ ወጣት ነገሩት ሰዎች እባክህ ሄደ እንዲያቆሙ እንዲያቋርጡ ንገራቸው ከዛ ልጁ ቀስ ብሎ ሽማግሌውን ቀበሌ የሚናገሩትን አባባ ለንግግሮት ኮንክሉዥን አበጁለት አለ እሳቸው ኮንክሉዥን ምን እንደሆነ ያውቁ ከዛ ንግግሩን ቀጠሉ ረዘመ ከረዘመ በኋላ ሰው ሁሉ አዝኗል ከዛ ምን ነው አባባ ያው ሲጨርሱ ከቀበሌ ስብሰባ ነገሮትን እኮ አስረዘሙ ልጁ አልነገሩትም ወይ አላች አረ ነግሮኛል ግን ያለኝ ኮንክሉዥን ነው እኔ ኮንክሉዥን አላውቅም ምን ማለት ነው አይ ኮንክሉዥን እኮ ማለት መዝጊያ ማለት ነው ታዲያ ለምንድን ነው ዶር ያላለኝ ዶር ቢለኝ እዛ ጋር ነበር በሩን አሉ ማለት ነው ዮሐንስ ምን ነው ቀላል ቃል ቢጠቀም ኖሮ ሲምፕል ቃል ግን ሂ ኖውስ ቃል የሚለው ቃል እኛን ተሸክሞን እንደሚሄድ ያውቃል ይሄ ቃል የሚለው ቃል ሎጎስ የሚለው ቃል ግሪኮች ሲሰሙት ምንድን ነው የሚረዱት ሎጎስ የሚለው ቃል የፍጥረት ጉልበት ሎጎስ ውስጥ ነው ያለው ኃይል ውስጥ ነው ያለው ሁሉም ነገር የተፈጠረው በሎጎስ ነው ይሄ እንዳለ ያለው ሲስተሙን የሰበሰበ ሁሉን ነገር የሰበሰበ እንደዚህ ጠፍሮ የያዘው ሎጎስ ነው ብሎ ነው የሚያስቡት ሂብሩ ደግሞ ሂብሮች አይሁዶች ደግሞ ሎጎስ የሚለውን ቃል ሲሰሙ ይህን ነው የሚያስቡት ክብር ለእግዚአብሔር ይሁን ቶራ የእግዚአብሔርን ቃል የእግዚአብሔርን ጥበብ የእግዚአብሔርን ውዝደም ይህን ነው የሚያስቡት ስለዚህ ዮሐንስ ምን አለ ለምትሰሙኝ በሙሉ በመጀመሪያ የነበረው ኢየሱስ ፍጥረትን በሙሉ ያጋጠመ ሃሌሉያ እሱ ብቻ ደግሞ ሳይሆን የእግዚአብሔር ቃል የእግዚአብሔር ምክር የእግዚአብሔር ውዝደም እግዚአብሔር ከአፉ ቃል ወጥቶ ሰማይና ምድርን ሲፈጠር የፈጠረበት ቃል ይሄ ሎጎስ ነው ሃሌሉያ ሎጎስ ስለዚህ ወደዚህ ነው የሚጋብዘን ወደዚህ ቃል ነው የሚጋብዘን አንደኛ ዮሐንስ ምዕራፍ 1 ላይ የእግዚአብሔር ቃል እንደዚህ ይላል ስለ ሕይወት ቃል ከመጀመሪያ የነበረውና የሰማነውን በዓይኖቻችን ደግሞ ያየነው የተመለከትነውን እጆቻችን ደግሞ የዳሰሱትን እናወራለን ሕይወት ተገለጠ አይተንማል እንመሰክራለንም ከአብ ዘንድ የነበረው ለእኛ የተገለጠው የዘላለምን ሕይወት እናወራላችኋለን እናንተ ደግሞ ከእኛ ጋር ኅብረት እንዲሆንላችሁ ያየነውን የሰማነውን ለእናንተ ደግሞ እናወራላችኋለን ኅብረታችን ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር ነው ደስታችሁ እንዲፈጸም ይህንን ምን አልን ጻፍን ምን ልናሳያችሁ የሕይወትን ቃል መጀመሪያ የነበረውን ሎጎስ ልናሳያችሁ ክብር ለእግዚአብሔር ይሁን እና እኔ በጣም ደስ ይለኛል ዮሐንስ ሲነሳ እንደነ ሉቃስ እንደነ ማርቆስ እንደነ ማቴዎስ ሳይሆን ሲነሳ ከየት ነው የጀመረው ከዘላለም ነው የጀመረው ስለዚህ ምን ይለናል በመጀመሪያ ቃልም ነበር ቃልም በእግዚአብሔር ዘንድ ነበረ ይሄ ሎጎስ መቼ ነበር መጀመሪያ ፕሪ ኤግዚስት አድርጎ ነበረ ከሁሉ ነገር በፊት ኢየሱስ ክርስቶስ ነበር ሃሌሉያ እዚህ ያሉ ሞርመኖች ምንድን ነው የሚሉን እግዚአብሔር ኢየሱስን ፈጠረው ይሉናል አይደለ እንደውም ይገርማቸዋል እኛ የምናመልከውን ያህዌ እግዚአብሔርን ሌላ እግዚአብሔር ፈጠረ ነው የሚሉት እና ነገሩ የት ላይ እንደሚያቆም አናውቅም ግን የእኛ ሕያው እግዚአብሔር ብቻውን የነበረ ፕሪ ኤግዚስት ያደረገ ይሄ ሎጎስ እነ ማቴዎስ እና እነ ማርቆስ እንዳሉት ከአብርሃም ከአዳም የጀመረ ሥጋ የለበሰ ብቻ ሳይሆን ማናችንም እስትንፋስ ሳይኖረን የነበረ ጌታ ነው ሃሌሉያ ይህንን ነው የሚለው በመጀመሪያ ቃል ነበር እንደውም እነዚህ ፈሪሳውያን መጡና ምን አሉ እኛ ከአባታችን ከአብርሃም ነን አንተስ
ዘርከት እንደሆነ አይታወቅም ምን ማለት ነው ያው ከማርያም ነው የተወለደው አባቱ አይታወቅም ለከ አንጃ ቃሉ ጥሩ ይሆን አይሆን አላቀም እንደ የሴት ልጅ እንደማለት ነው ብለው ሰደቡት ይላል ከዛ ጌታ መጣና ወይ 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 እናንተ እንደሱ መስሏቸዋል አብርሃም ቀኔን ላይ ወዶ ነበር አይቶም ደሞ ከሩቅ አይቶ ምን አለው ደስ አለው ሃሌሉያ አንተ 50 አመት ያልሆነ እንዴት አብርሃም አብርሃም ትላለ አይ እኔ ከማ በፊት ነኝ ከአብርሃም በፊት ነበርኩኝ ሃሌሉያ እነሱ የሚያውቁት ቤንችማርክ እነሱ የሚያውቁት ምልክት አብርሃም ስለሆነ ነው እንጂ ከአብርሃም በፊት ነኝ ያላቸው ከአብርሃም በፊት ከነበረም እዛ ኢየሱስ ነበር ከፍጥረት በፊት ኢየሱስ ነበር ከዘላለም በፊት ኢየሱስ ነበር እስከ ዘላለም ኢየሱስ ነበር ስለዚህ ነው የእግዚአብሔር ቃል በመጀመሪያ ሎጎስ ይሄ ሁሉን ነገር አጣብቆ የያዘው ኢየሱስ አብሮ ነበር ከዛ ዮሐንስ ሚለን ይሄ ደሞ ቃል ከእግዚአብሔር ጋር ነበር ይለናል እኔ ደስ ነው ሚለን ድሮ ይሄን ቃል ሳነብ ምንም አይገባኝም በቃ እና ጌታን سنቀበል ደቀመዝሙር ያስተማሩን ምንድነው ሚሉን ጌታን سنቀበል ይጸልዩልናል ከዛስ ሂድና ማንበብ ጀምር ጌት ከዮሐንስ ወንጌል ምዕራፍ 1 እስቲ አነብባችሁ ከዛ ጀምራችሁ ሰንገልጣው አይገባንም ስለዘለን ወደ ምዕራፍ 2 ነው የምንሄደው እና እኔ እንደውም ሳስበው የሚመስለኝ ምንድነው ልክ ህፃን የተወለደ አንድ ህፃን ገና ከናቱ ቅፍ የተወለደው በል እንግዲህ ላሟ እዛ በረት ውስጥ ነው ያለችው ከዛ ላሟ ስር ደግሞ ጡት አለ ወተት አለ ድክድክ ይያልክ ወደ ላሟ ሂድ አይደለ ጡት አለ ወተት እንደዛ የሚሉን ነው የሚመስለኝ ግን ሲገባን ግን ሃሌሉያ የእግዚአብሔር እውነት የታመቀበት ቦታ ነው ስሙ ይባረክ ስለዚህ ነበር መቼ በፊት ነበር ከዛስ ከአባት ጋር አብሮ ነበር ቃልም ከእግዚአብሔር ጋር ነበር እግዚአብሔር በዙፋኑ ሲገዛ ኢየሱስ ነበር እዛ የኛ ጌታ ሃሌሉያ እንፍጠር እንውረድ እንፍረድ ሲል ኢየሱስ አብሮ ነበር ቁጭ ብሎ ነበር የኛ ጌታ መስቀል ላይ የወጣው ኢየሱስ ነበር አብሮ ኮኤግዚስት ያደርግ ነበር ስለዚህ የእግዚአብሔር ባህሪያት በሙሉ የእግዚአብሔር አምኒፕረዘንት አምኒሸንት እምንለው ሁሉን ቻይ ሁሉን አዋቂ በሁሉም ስፍራ መገኘቱ ትልቅነቱ ያ ትልቅነት በሙሉ በኢየሱስ ውስጥም ታምቆ ነበር አብረው ነበሩ ፌሎሺፕ አብ ወልድ መንፈስ ቅዱስ ኢንጆይ ይደራረጉ ነበር እርስ በርሳቸው ከዛ ነው እኛ ኢንቫይት የተደረግነው ኑ የተባልነው ስለዚህ የእግዚአብሔር ቃል ሚለን ይሄ ቃል ይሄ ሎጎስ ከማን ጋር ነበር ከእግዚአብሔር ጋር ነበር ከዛሳ ይሄ ቃል ደግሞ ራሱ እግዚአብሔር ነበር ይለናል አንደኛ ከበፊት ነበር ሁለተኛ አብሮ ነበር ሶስተኛ ደግሞ ብቻውን ነበር ብቻውን ነበር ሲል እግዚአብሔር የለም ለማለት ብሎ ሳይሆን he self existence ብቻውን ነበር እኔና እናንተ እፍ ተብሎብን የመጣ ነው ተተንፍሶብን እግዚአብሔር እስትንፋስ ሰጥቶን እግዚአብሔር እፍ ብሎብን ጭቃውን አንስቶ ከሰራ በኋላ እሱ ግን ለዘላለም ነክሶ የኖረ አምላክ ነው ሃሌሉያ the unmovable mover ነው the unshakable shaker ነው ክብር ለእግዚአብሔር ይሁን አይነቃነቅም አይነቃነቅም ማንም ማነቃንቀው ብቻውን ነበር ይለናል እግዚአብሔር ቃል ከዛ ሲደመድምልን ራሱ ቃል እግዚአብሔር ነበር አለ ሃሌሉያ ዘጋው ምዕራፉን ዘጋው ይሄንን ሁሉ ክብር ይሄንን ሁሉ ኃይል የያዘ አምላክ እሱ ነው ከዛ በኋላ ግን ይሄ ቃል ወደኛ መጣ መንዳገር ጀመረ ዕብራውያን ምዕራፍ 1 ላይ ከጥንት ጀምሮ እግዚአብሔር በብዙ አይነት እና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ አሁን ግን ወራሽ ባደረገበት ደግሞ ዓለማትን በፈጠረበት ሃሌሉያ ሰበሰበልን በልጁ በዚህ ዘመን መጨረሻ ለኛ ምን አለን ተናገረን እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ይለናል ሃሌሉያ ማ ይሄ ሎጎስ እግዚአብሔር አሁን እንዴት ነው የሚናገረን በዚህ ቃል ነው የሚናገረን ከዚህ በፊት በነቢያት ሹክል ነበር በእሳት ሹክል ነበር
በህልም ሹክል ነበር እግዚአብሔር ዊስፐር ያደርግ ነበር አሁን ግን ዓለማትን በፈጠረበት በልጁ በኢየሱስ ክርስቶስ ሜጋፎን እየጮኸ ተናገረ ክብር ለእግዚአብሔር ይሁን በኢየሱስ ተናገረን ዛሬ ኢየሱስ ጌታን መስማት እፈልጋለሁ እግዚአብሔርን መስማት እፈልጋለሁ ለምትሉ የእግዚአብሔር ድምጽ ኢየሱስ ነው ሃሌሉያ ክሊር ቮይስ ክሊር ቮይስ ካሁን በኋላ በማንም ላይናገር በልጁ ተናገረን ልጁ እንዴት ነው ተናገረን ይሄው ወንጌላት ራእይ ምዕራፍ 19 ላይ የእግዚአብሔር ቃል እንደዚህ ይላል ዮሐንስ ይሄው የጻፈልን ዮሐንስ ሰማያት ተከፍቶ አየው አለ እነሆ ባምባ ላይ ፈረስ የተቀመጠውና የታመነው እውነተኛ ይባላል በጽድቅም ይፈርዳል ይዋጋልም አይኖቹም እንደ እሳት ነበልባል ናቸው በራሱም ላይ ብዙ ዘውዶች አሉ ይሄ እንግዲህ የመጨረሻው ፒክቸር ነው ሃሌሉያ ከርሱም በቀር አንድስ እንኳን የማያውቀው የተጻፈ ስም አለው በደምም የተረጨ ልብስ ተጎናጽፏል ኢየሱስ ከዛስ ይሄ ስም ምንድነው ስሙም የእግዚአብሔር ቃል ተብሏል ሃሌሉያ አሜን ኢየሱስ የእግዚአብሔር ቃል ነው the logos ስለዚህ ዮሐንስ ሊያሳየን የፈለገው ይሄ ኢየሱስ በገሊላ ምድረ በዳ የተጓዘ የተራመደ ብቻ ሳይሆን ሰዎች እንደዚህ የሚያወሩት የሚያወጡት የሚያወርዱት ሳይሆን እኔ አብሬ ኖሬ አብሬው ወጥቼ አብሬው ገብቼ በትንሳኤም ከሄደ በኋላ መንፈሱን አፍስሶብኝ የቀመስኩት ኢየሱስ ሃሌሉያ ምንድነው አለ ሎጎስ ነው አለ እኔ ርችቶች ሲተኮሱ ርችት ስላችሁ ይሄ ናሳ ወደ ላይ ሲተኩስ በጣም ነው ደስ የሚለው ምን አይነት ጉልበት እንዳለው አላውቅም ከላይ ከታች የሚፈሰው ያ ሁሉ እሳት ያ ሁሉ ነጎድጓድ ያችን መንኮራኩር ይዞ ወደ ሰማይ ይከታታል ግራቪቲን አሳልፎ ማለት ነው ዮሐንስ የሚለን ይሄንን ነው ኢየሱስ እንዲተኮስ በእኛ ውስጥ ያ ጉልበት ያ አቅም ያ ኃይል እንዲኖር ለዚህ ነው ቃል ብሎ የጀመረው ቃል ከዛም እንደውም አላቆመ ምንድነው የሚለን ዮሐንስ ይሄ ቃል በመጀመሪያ በእግዚአብሔር ዘንድ ነበር ይላል ሁሉም በሱ ሆነ ከሆነው አንዳችስ እንኳን ያለሱ አልሆነም ሁሉንም ነገር የሰፋው ሁሉንም ነገር የሰራው ዲዛይን ያደረገው ስለዚህ እዚህ ክፍል ላይ መጀመሪያ ካለም በኋላ በመጀመሪያ ከዘፍጥረት በፊት ከሄደ በኋላ አሁን ግን ሁሉም የተሰራው ይለናል አዲሱ ትርጉም በሱ ሆነ ነው የሚለው ዘፍጥረት ምዕራፍ 1 ላይ ሲመጣ የዛም ቀን የፈጠረው ማን ነው የሚለን ኢየሱስ ነው ያለሱ አንዳች አልሆነም ከዛ በርሱ ደግሞ ህይወት ነበረች ይላል ላይፍ ስለዚህ ጌታ ይሄንን ሁሉ ጉልበት ይሄንን ሁሉ አቅም ይሄንን ሁሉ አምላክነት ይዞ ቁጭ አላለም ህይወት ነበር ሰስቴን ያደርግ ነበር ይቺ ህይወት ደግሞ የሰው ብርሃን ነበረች ይላል ጨለማም ምን አለ ብርሃንም በጨለማ ይበራል ጨለማም ደግሞ አላሸነፈውም አሁን እኮ ጉልበቱን ነው የሚያሳየን ዳርክ ለሆነው ነገር ዘፍጥረት ምዕራፍ 1 ላይ የእግዚአብሔር ቃል ሲናገር እግዚአብሔር ሰማይና ምድርን ፈጠረ አለ ምድር ሼፕለስ ፎርምለስ ዳርክ ጨለማ ውስጥ ልክ እንደተነከረ ጭልምልም ያለ ምንም ፎርም የሌለው ነገር ነበር የእግዚአብሔር መንፈስ ግን በውሃ ላይ ሰፎ ነበር ይላል አዲሱ ትርጉም ረቦ ነበር ርብብ ብሎ ነበር ክብር ለጌታ ይሁን ከዛ እግዚአብሔር ምን ይሁን አለ ብርሃን ይሁን አለ ከዛ በላይ ከዛ ጨለማ በላይ ሌላ ጨለማ አለ ይሄም ደግሞ የሰው ጨለማ ነው የሰው ሞት ነው እኔ እንደውም ሳስብ ጨረቃና ፀሐይ በደም ነው የታዘዙት ወጡ ሲላቸው ብቅ ግቡ ሲላቸው እሺ ኤርሚያስ ወጣ እንዴት ነው ወጣው እኛንን አስቸጋሪዎች እኛንን ከባዶች የእግዚአብሔር ቃል ሲናገር ግን በሱ ህይወት ነበረች ያ ህይወት ደግሞ የሰው ብርሃን ነበር አበራብን ማለት ነው ያ ፎርምለስ ሼፕለስ ምድሪቱን እንደቀየራት የኛንም ህይወት ይሄ ቃል የሆነው ጌታ ቀየረው ከዛስ ጨለማም አላሸነፈውም ስለዚህ የእግዚአብሔር ቃል የሚለን ጦርነት ነበር ማለት ነው ይሄ ጦርነት የት ነው የተካሄደው የመስቀሉ ጦርነት ልቀቅ አለቅም ውጣ አልወጣም ከዛ በመስቀሉ ኃይል ሁሉንም አሸነፈው
ሁሉ ንማሸነፈው ይሄንን ነው ሁለተኛ ቆሮንቶስ ላይ የዚህ ዓለም ገዢ የማያምኑትን አይን ምናል አሳወረ የወንጌልን ብርሃን እንዳያዩ አሳወረ የእግዚአብሔር ቃል ግን ሲናገረን ምንድነው የሚለን ጨለማውን ይሄ ብርሃን መጥቶ አስወገደው እና ከዛ ምን ሆነ ብርሃኑ በእኛ ውስጥ በራ ህይወት በራች እና ደስ ይለናል እንደ ኢየሱስ ክርስቶስ ሰርጀሪ አድርጎ ብርሃን አብርቶ ውስጣችንን የሚቀይር ማንም የለም ማንም የለም ደሞ እንኳን ያ ብርሃን በህይወታችን በራ እሱ ያለም ብርሃን የሆነ እንኳን በራ እንኳን በራ ከዛ በኋላ ግን እንደዚህ ኢንቫይት ካደረገን በኋላ ጨለማው ተሸነፈ በሰው ላይ በራ እንዴት በራ ስንል ዮሐንስ ቁጥር 14 ላይ ቃል ስጋ ሆነ ይለናል ፓስተር እንደሻው አንዳንዴ ይናገርና ሲያረ ይስከን ምናምን ይላልና አይ ቲንክ ከሰከን ይሄ ነው መስከን ያለበት ቃል ስጋ ሆነ ታይም ውስጥ ያልነበረው ስፔስ ውስጥ ያልነበረው በዙፋን ውስጥ የነበረው በፍጹም ብርሃን የተቀመጠው ግን አሁን ምን ሆነ ስጋ ሆነ የኔ ቄስ አሉ ቄስ ባታ ባጭር ቁመት በጠባብ ደረት ወደኛ መጣ ይላሉ ስጋ ነስቶ ከማርያም ስጋ ለብሶ ወደኛ መጣ ለዚህ ነው እግዚአብሔር ከኔ ጋር አይደለም አትበሉ አማኑኤል እግዚአብሔር ከኛ ጋር ነው እግዚአብሔር ካንቺ ጋር ነው እግዚአብሔር ከኛ ጋር ነው አንድነት እዚዚ ወዲያ ወዲ ይላሉ መዝሙር ሲዘመር ያሸበሽባሉና ፓስተሩ ደግሞ ደስ ይለዋል እማማ እንዴት ኖት አረ ጌታ ከኔ ጋር ነው እግዚአብሔር ይመስገን እግዚአብሔር ረቶኛል ምናምን ይላሉ ያሸበሽ አንድ ቀን ኮሃላ ነው ቁጭ ያሉት እና ፓስተሩን ቀር ብሎታል እማማ ምን ነካቸው ብሎ እንደማማ አረ ምን ሆኖ እግዚአብሔር ከርሶ ጋር አይደለም እንዴ ሲላቸው አረ ተወኝ አሁን ባባቱ ቀን ቁጭ ብሏል አሉት ትቶኛል ማለታቸው ነው ሊተውን አይችልም ሊተውና ትልቁ በደል እግዚአብሔር ትቶኛል ማለት ነው አንዴ በስጋው አተመው ከኛ ጋር ለመሆን ስጋ ለብሶ መጣ ወዳጅ ሆነ ተመሳሰለ እራበው ጠማው ተገፋ ተገረፈ መጨረሻ ላይ ወጉት ገደሉት ስጋ ለበሰ ይለናል እግዚአብሔር ቃል ስጋ ለበሰ ለከ የነም ሚሽን የዚ የምድር ሚሽን ጨርሶ ወደ ላይ ሲሄድ መላእክቶች የተቀበሉት ይመስለኛል ምክንያቱም ከዚ የሸኙት እነሱ ናቸው ተቀበሉት በሉ እንግዲህ ይሄንን ጃኬት ታውልቁልኝ የስጋ ጃኬት ልብሱ ይውለቅ ወደ ድሮ ክብሬ መልሶኝ ያለ አይመስለኝም ያንን የለበሰው ስጋ ወደ ክብር ተለወጠ የእግዚአብሔር ቃል እንደሚለን ከዛ በኋላ ቶማስን ምን አለው ንካ ዳስስ ጎነን ንካ እጀንካ ቁስሌንካ ዛሬ ጌታ ኢየሱስ ከነቁስሉ ባባቱ ቀኝ ነው የተቀመጠው የኛ ጠባሳ የኛ ህመም የኛ ቁስል የኛ ጉለት እላይ ስንሄድ ሁሉም ይታከማል ሁሉም ይታከማል ጉለቱም ይታከማል ትርፍም ነገር ካለ ይታከማል እኔ ስወለድ 66 ጣት ነበርኝ እና የጦር ኃይሎች ሐኪሞች ናቸው አያስፈልግም ብለው አንዱን ቆረጡት አንዱን ለማስተዋወሻ አስቀርተውታል ለምን እንደሆነ አላቀም ይሄም ይታከማል ሁሉም ይታከማል እዛ ሰማይ ላይ አንድ ባለ ጠባሳ አንድ ባለ ህመም አንድ የቆሰለ ግን በክብር ያለ የምናየው ኢየሱስ ብቻ ነው ክብር ለእግዚአብሔር ይሁን ታዲያ እንዴት ነው እግዚአብሔር ትቶኛል የምንለው እንዴት ነው የምንለው ለዚህ ነው ዮሐንስ ሲጽፈልን ምን አለ ያ ሎጎስ ያ ክብር ያ ጌታ በመካከላችን ደግሞ ምን አለ አደረ መጣ እንዴት ስጋ ለብሶ መጣ እዚህ ጋር ዮሐንስ የሚጠቀመው ቃል አለ አደረ የሚለው ታበርናክል ሰራ ነው የሚለው መጣ ቢል በቂ ነበር ይሄ የአይሁዶች ቃል ነው ምን ማለት ነው የማደሪያ ድንኳን ሰራ ተቀመጠ ታበርናክሉን ከኛ ጋር አደረገ እግዚአብሔር ህዝቡን ከግብጽ ሲያስወጣ ከዛ ምን አለ ማደሪያ ስሩልኝ አለ ድንኳን መንገድ ላይ ስለነበሩ 40 አመት ድንኳኑ ይነቀላል ይተከላል ይሸከማሉ ይሄዳሉ ድንኳኑን ይዘው ይዞሩ ነበር ከዛ መጨረሻ ሻይሎም የሚባል ቦታ ደረሱ አሁን ይተከል ተባለ ገና ስላልተዘጋጁ ወርቅ የለ ብር የለ ገና ዊዝደም የለ ጥበብ የለ ስለዚህ በዚህ ድንኳን እቆያለሁ አለ እግዚአብሔር እቆያለሁ ሰው እስካገኝ ድረስ ከዛ ዳዊት የሚባል ንጉስ በቃለ የእግዚአብሔርን ልብ ያሳረፈ
ከዛ አሁን ቤቱ መሰራት አለበት አለ። እግዚአብሔር ሲያየው እጁ ላይ ደም ጠብጠብ ብሏል። አንተ አትሰራልኝም። ማን ነው የሚሰራው? ሰለሞን ልጅ። እሺ ምን ላርግ? ሁሉን ነገር አቀብለው በቃ አምጣለት። እውነቴ ነው ዳዊት በእጁ መቅደሱን ባይሰራ በልቡ ግን ሰራ የእግዚአብሔርን ቤት። ሰለሞን መጣ፣ አገጣጠመው፣ ሰራው። የሚያምር ትልቅ መቅደስ ሆነ። ከዛ በኋላ እንዴት ነው ሰማይና ምድርን የሰራ? ይሄ መቅደስ አይችልም። ሰማይ ዙፋን ነው፣ ምድር የእግር መረገጫ ነች። እንዴት ብለህ ነው እዚህ የምታድረው? እውነት ነው ማደር አይችልም። ግን እባክህን በዚህ ስፍራ የሚጸለየውን ጸሎት ግን ስማ አለ እግዚአብሔር። ምሻለ እሰማለሁ እሰማለሁ አለ። ከዛ ታውቃላችሁ ተባረሩ፣ መቅደሱ ፈረሰ። እንደገና እነ ዘሩባቤል መጥተው ሊሰሩ ሞከሩ፣ አነስ ያለ መቅደስ ሰሩ። ከዛ ሄሮድስ መጣ ሰራ፣ እሱም ፈረሰ። እግዚአብሔር ግን ዳግመኛ መቅደስ እንዳይሰራልኝ አሁን የመቅደሱን ካህንም የመቅደሱንም ጌታ የመቅደሱንም ራስ ኢየሱስን እልካለሁ አለ። ክብር ለእግዚአብሔር ይሁን፣ ሃሌሉያ። ኢየሩሳሌም መሄድ አለባችሁ። አብርሃም የሰዋበት ያ ተራራ፣ ሰለሞን ደግሞ መቅደስ የሰራበት ያው ደሴም ተራራ፣ ኢየሱስ ደግሞ የተሰቀለበት ያው ደሴም ስፋት ነው። አንድ አይነት ቦታ መቅደሱ የተሰራበት። አሁን ግን እግዚአብሔር ምን አለ? እጅ በሰራው አልኖርም፣ በልጆቼ እኖራለሁ። ለምንድን ነው? ልጄን በነሱ አኖራለሁ። ለዚህ ነው የእግዚአብሔር ቃል ሲናገር በመካከላችን መጥቶ አደረ፣ ሰነበተ፣ ቆየ። ቆየ እንዲሁ ነካክቶን ሊሄድ አይደለም፣ ሊቆይ ከእኛ ጋር ቆየ። አንዳንድ ጊዜ ሰው ቤት ስትሄዱ ሰዎቹ ስትቀበሏቸው ማለት ነው ወንበሩ ጫፍ ላይ ነው የሚቀመጡት። ልጆች ደህና ናቸው ወይ? ደህና ናቸው። ስራ እንዴት ነው? ጥሩ ነው። ጫፍ ላይ ከተቀመጡ ምን ማለት ነው? ቶሎ ውጡ ማለት ነው። እዚህ ቶሎ መውጣት አለባችሁ። ግን ብርድ ልብስ ይምጣ፣ ጫማ አውልቁ፣ ትራስ ይምጣ፣ ጋቢ ይምጣ ከተባለ ቆዩ ማለት ነው። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጫፍ ላይ አይደለም የተቀመጠው። ያችን ሳምራዊ ሴት ቁጭ ብሎ አነጋግራት። ቁጭ ብሎ እኛን ቁጭ ብሎ ያነጋግረናል፣ ሚኒስተር ያደርገናል። አደረ የሚለው ሰነበተ ማለት ነው። ቆየ፣ ድንኳኑን በመካከላችን አደረገ። ይህንን ነው የሚለን። ከዛስ ምን ይዞ ነው የመጣው? ጸጋን እውነትን ተሞልቶ መጣ። ምክንያቱም ጸጋንና እውነቱን ወደኛ ባያፈስ ማደር አይችልም፣ መቆየት አይችልም። እኛን ማጽደቅ ነበረበት፣ እኛን መምከር ነበረበት፣ በጸጋው ኃይል መደገፍ ነበረበት። ከዛ ነው ማደር የቻለው። ክብር ለእግዚአብሔር ይሁን። በእውነቱ መከረን፣ በጸጋው ደገፈን፣ ከዛ አሁን መኖር እችላለሁ አለ። ለዚህ ነው ሮሜን የምናጠናው። ከዛ ግን በአባቱ ዘንድ እንዳለው ያንን አንዱን ክብር አየን። ሙሴ የለመነው የጠየቀው ክብርህን አሳየኝ ብሎ ነው የለመነው። ክብርህን አሳየኝ። እግዚአብሔር ግን አይ ክብሬን አይቶ ሰው አይድንም። ስለዚህ እዛ ድንጋይ አለት ውስጥ ግባ የኢየሱስ ምሳሌ ነው። ክብሬን አሳልፋለሁ አለ። ማንም አያይም። እስራኤላውያን የመጀመሪያ ቀን የእግዚአብሔር ክብር በሲና የወረደ ቀን አዩና ኖ ከአሁን በኋላ እሱ እንዳይናገረን አሉ። ማለቴ እንቀልጣለን ሁላችንም። ስለዚህ ሙሴ አንተ ከእግዚአብሔር ስማ፣ ከዛስ መተ ደግሞ ንገረን። ግን አሁን እዚህ አደረ ነው የሚለው የእግዚአብሔር ቃል። ጸጋን እውነትን ተሞልቶ በመካከላችን አደረ። ከእግዚአብሔር ጋር ቤተሰብ ሆንን፣ አዳፕትድ ሆንን፣ ልጆቹ ሆንን፣ ተስማማን። ክብር ለጌታ ይሁን። ይህንን ነው የሚናገረው። ከዛ በኋላ ግን ቀጥሎ ዮሐንስ ቅድም እንዳልኳችሁ ይጋብዘናል። አሁን እኛ ሁላችን ከሙላቱ ተቀበልን አደለ? ጸጋውና እውነቱ ቤተኛ አደረገን፣ አብረን ዱዌል እንድናደርግ አደረገ። አሁን ግን በጸጋ ላይ ጸጋን አፈሰሰልን። ክብር ለጌታ ይሁን። ለምን? መኖር እንድንችል ከሱ ጋር። ይሄ በጸጋ ላይ ጸጋ የሚለው ቃል ልክ ውቅያኖስ መጥቶ አሸዋውን ተመልሶ እንደሚመታው እንደገና ተመልሶ እንደሚመታው እንደገና ተመልሶ እንደሚመታው የእግዚአብሔር ጸጋ አሁንም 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 እየመታ ክብር ለእግዚአብሔር ይሁን ወደኛ ይመጣል ይመጣል። የማይደርቅ ምንጭ፣ የማይደርቅ ምንጭ፣ የሚቀጥል ምንጭ። ለዚህ ነው እኛ ሁላችን ከዚህ ሙላቱ ተቀበልን። ለማ ይበቃል? ለሁሉም ሰው ይበቃል።
ዮሐንስ ሚለንና ያያችሁ ቃል ነበር መጀመሪያ ክብር ነበር ብቻውን ነበር ኃይለኛ ነበር ከዛ ግን በሱ ውስጥ ያለች ህይወት አሁን ብርሃን ማብራት አለብኛለች ወደኛ መጣች ስጋ ለበሰ አደረ በመካከላችን ጸጋን ዑነትን ሰጠን ዑነቱ ደገፈን ጸጋው ደገፈን አሁን በጸጋ ላይ ጸጋ ደግሞ ያትረፈረፈ ከኛ ጋር መኖር ጀመረ ለነሱ መጀመሪያ ህግ በሙሴ ተሰጥቷቸው ነበር ለኛ ግን ጸጋና ዑነት ግን በክርስቶስ ሆነልን መቼም ቢሆን እግዚአብሔርን ያየው አንድስ እንኳን የለም ያ በአባቱ ቅፍ ያለው አንድ ልጅ ግን እርሱን ምን አለው ተረከው ይለናል አስረዳው እንደውም አዲሱ ትርጉም ሲናገር አሳወቀው እንዲታወቅ አደረገው አገርማቹ ከሩቅ የመጣው ጌታ ከሩቅ የመጣው ኢየሱስ አሁን የምናውቀው ኢየሱስ ሆነ እግዚአብሔርን እንድናውቅ አደረገን አስተማረን እኔ ትምርት ሌት ካመርስ እንደሚባሉት ነኝ ያው ትምርት ሳይገባቸው አንድ የሚገባቸው አለ አይደለ እንደዛ ነው እና እንኳን መጨረሻ ላይ ገባኝ በዛው አልቀጠልኩኝ ምንም ማይገባኝም ነበር ያው ትምርት ቤቱ ምን ይሁን አላውቅም ዝም ብሎ ሲቀጥል ዋናው ፈተና ሲጀምር ማትሪክ ማለቴ ነው እዛ አካባቢ ሲደርስ ሁሉ ነገር እየገባኝ መጣ ሁሉ ነገር ሂሳቡ ፊዚክሱ ኬሚስትሪው ምናምኑ በቃ በጣም ግልጥልጥ አለ እግዚአብሔር ሬስኪው አረገኝ ማለት ነው ዝም ብዬ ሳስበው ግን ለምንድን ነው ስለካ ይገርማቸዋል እግዚአብሔር አንድ ሰው ወደ ህይወት ያመጣ አስተማሪ ነው እና ሲያስተምር ይገባኛል ደግሞ እንደዚህ ዱላ ጉማሬ ይዞ ሳይሆን የሚያስተምረው እያቀፈ እቺ እንደዚህ ነች ከዛ ተመለስ ይሄ እንደዚህ ነው እንዲህ ነው እያለ እየመከረ በወድቅም እንኳን አወዳደቄ እጁ ላይ እንደሆነ እያወቅኩኝ ተማርኩ ማለት ነው ገባኝ ሁሉ ነገር ጌታ ኢየሱስ ክርስቶስ መጣና ያ ሰው በራሱ የሳለውን እግዚአብሔር ያ ጣዖት የሚመስለውን እግዚአብሔር ሰው በራሱ ማይንድ የፈለሰፈውን እግዚአብሔር ይሄ የመስቀሉ ጌታ መጣና ኖ ስትጸልዩ አባታችን ሆይ በሉ ሃሌሉያ አባቴ እንደዚህ ነው የእግዚአብሔርን ፍቅር አስረዳን እግዚአብሔር ማን እንደሆነ አስረዳን አስተማረን አሁንም ገና አልጨረስንም እንማራለን አንዳንዶቻችሁ ሄዳችኋል እግዚአብሔር ይመስገን አንዳንዶች ጀማሪዎች ነን አንዳንዶች እየቀጠልን ነው ሁላችንም ግን የሚጠቡትን በቀስታ የሚመራ አባት ያስተምረናል መጽሐፍ ቅዱስ ይሄ ነው ያስተምራል ይተርካል ይናገራል ቄስ ትምህርት ቤት ተምራችሁ እንደሆነ አላውቅም ቄስ ትምህርት ቤት አንድ ክፍል ነች አንድ እና እዛ ሀሁም ይማራለ መልእክተም ይማራለ አቡጊዳም ይማራለ ዮሐንስም ይማራለ ከዛ ደግሞ እናቱ ገበያ ሄደችበት አለ ቤቢሴት የሚደረግ እና የኔታ አንድ ቀጭን እንጨት ይዘው ከዚ ሀሁ ሲበላሽ ያቃሉ ከዛ ሁሉ ድምጽ መካከል አንተ አስተካክል ተመለስ ወደ ኋላ ይላሉ ያንድንም ያስተምር አንተም ተመለስ ሃንድል ያረጉታል ክብር ለእግዚአብሔር ይሁን መንፈስ ቅዱስ እንደዚህ ነው ያስተምረናል ሁላችንንም ያስተምረናል በቀስታ ይመራናል ልጁን እንድንመስል ክብር ለእግዚአብሔር ይሁን ይሄን ነው የሚለው ዮሐንስ ተረከው እንዴት ነው የተረከው በአባቱ እቅፍ ያለ አንድ ኢየሱስ እሱ አብን ተረከው አብሮት የነበረ ጉያው ውስጥ የነበረ ዮሐንስ በቅፉ ኢየሱስ በቅፉ ነበረ ሊተርክልን ሞከረ ግን ከኔ በላይ አስተማሪ አለ ከኔ በላይ አብን የሚያውቅ አለ የአብን ማዓዛ የአብን ሽታ የሚያውቅ አለ እሱ ማን ነው እሱ ልጁ ኢየሱስ ነው ክብር ለእግዚአብሔር ይሁን ምን አለ አስተማረ እነቴን ነው መንገዱ ከጠፋባችሁ ኢየሱስ ያስተምረን የእግዚአብሔር ዕውቀት የእግዚአብሔር ታላቅነት የእግዚአብሔርን ኃይል የእግዚአብሔርን ምክር የሚያስተምረን ጌታ ኢየሱስ ክርስቶስ ነው እኛ ድንግዝግዝ ያለብን ሰዎች አይደለንም የጠፋብን ሰዎች መንገዱ ያለቀብን ሰዎች አይደለንም ይሄን ነው ስለዚህ ያ ትልቅ ቃል ደ ሎጎስ ከዛ በኋላ ስጋ ሆነ ከዛ በኋላ ስጋ መሆን ብቻ ሳይሆን አስተማሪያችን ሆነ መካሪያችን ሆነ
አስረጃችን ሆነ አሁንም ደሞ ያስተምረናል ስለዚህ ማሰሪያው ምንድነው ማሰሪያው አንደኛ ኢየሱስ ትልቅ ነው ክብር ለእግዚአብሔር ይሁን በመታልፉበት በሐዘናችሁ በደስታችሁ ኢየሱስ ትልቅ ነው እዚህ ፕሬዝዳንታችን ቢግ የሚሉት ቃል አለ ቢግ ይላሉ እሳቸው እንደ ኢየሱስ ቢግ የለም ከሁሉ በላይ ትልቅ ኢየሱስ ነው ሃሌሉያ ከሰው ዕውቀት ከሰው ጥበብ በላይ ሎጎስ የሆነው በአባቱ ቀኝ የተቀመጠው ኢየሱስ ነው ከዛስ ኢየሱስ ትልቅ ብቻ ሳይሆን ኢየሱስ ደግሞ ከኛ ጋር ነው እኔ ደስ ይለኛል ሰዎች እየተለቁ ሲመጡ እየሸሹ ነው የሚመጡት እየሸሹ እየራቁ ኢየሱስ ግን ትልቅ ነው እየቀረበን ነው የሚመጣው ቃል ሥጋ ሆነ ቃል ሥጋ ሆነ ቃል ሥጋ ሆነ ሶስተኛውና የመጨረሻው ይሄ ኢየሱስ ደግሞ ህይወታችን ነው የምንማረው የምንዘምረው የምንተርከው የምናውቀው ዛሬም እንደተጠማ የምንጠማው የምንፈልገው የምንከተለው ጌታ እሱ ነው ስሙ ይባረክ